እንደምንላችኋል ውድ ተመልካቾቻችን ካፓይ ቴሌቪዥን የዕለተ ሮብ ግንቦት 14 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። የሃይማኖት ተቋማት የፋይናንስ ኦዲት ሪፖርታቸውን ለመንግስት እንዲያቀርቡ የሚደነግግ ረቂቃዎች ማዘጋጀቱን በኢትዮጵያ አስጎብኝ ድርጅት በመክፈት ለ11 ዓመታት ሲሰራ የቆየ ስፔናዊ ዜጋ በማጎ ብሔራዊ ፓርክ ህይወቱ ማለፉን ቱሪዝም ሚኒስቴር ማስታወቁን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች በቀኑ የዜና ወጃችን አካተናል። ዜናዎቹን እየመራው ዳር ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም የሃይማኖት ተቋማት የፋይናንስ ኦዲት ሪፖርታቸውን ለመንግስት እንዲያቀርቡ የሚደነግግ ረቂቃዎች ተዘጋጀ። ማንኛውም የሃይማኖት ተቋም የፋይናንስ ኦዲት ሪፖርቱን ለሰላም ሚኒስቴር ማቅረብ እንደሚኖርበት፣ ከውጭ ሀገር የሚመጣ የገንዘብ እርዳታ በህግ ስልጣን ለተሰጠው አካል ማሳወቅ እንደሚኖርበት የሚደነግግ ረቂቅ አዋጅ መዘጋጀቱ ተገልጿል። የሃይማኖት ጉዳዮች አዋጅ የተሰኘውና ሪፖርተር ተመለከትኩት ያለውን ረቂቅ አዋጅ በመጥቀስ ባወጣው ዘገባ የሃይማኖት ተቋማቱ ተቀባይነት ያለው የሂሳብ አያያዝና የኦዲት ስርዓት መዘርጋት እንደሚኖርባቸው፣ የኦዲት ሪፖርታቸውንም ለሰላም ሚኒስቴር ማቅረብ እንዳለባቸው እንደሚደነግግ ጠቅሷል። በተጨማሪም ማንኛውም የሃይማኖት ተቋም ከውጭ ሀገር የሚላክለትን የገንዘብ እርዳታ፣ ስጦታ ወይም ሌሎች የገንዘብ ድጋፎችን በህግ ስልጣን ለተሰጠው አካል ማሳወቅ እንደሚኖርበት አስቀምጧል። የአምልኮ ወይም የመቃብር ቦታ አሰጣጥን በተመለከተም ለሃይማኖት ተቋማቱ የመሬት አቅርቦት በመሬት አጠቃቀምና የሊዝ ህጎች መሰረት እንደሚወሰን ተገልጿል። ለአምልኮ ወይም ለመቃብር ቦታ በተጠየቀበት አካባቢ ለሃይማኖት ተቋሙ ለተመሳሳይ ዓላማ የተሰጠ ቦታ አለመኖር ወይም ተጨማሪ ቦታ መስጠት አስፈላጊ መሆኑ መረጋገጥ እንዳለበት፣ እንዲሁም በተለያዩ ቤተ እምነቶች መካከል የሚኖረው ርቀት ቢያንስ 500 ሜትር መሆን እንዳለበት ተደንግጓል። ከዚህ በተጨማሪም በረቂቁ ላይ ማንነትን ለመለየት የሚያስችሉ ሃይማኖታዊ አለባበሶችን ጥቅም ላይ ሊውሉ እንደማይገባ፣ የመንግስት ኃላፊዎች መንግስትን ወክለው በሃይማኖት በዓላት አከባበር ላይ መገኘት እንደማይችሉ፣ በተጨማሪም በትምህርት ቤት፣ በመኖሪያ ቤትና በሕክምና ማዕከላት አካባቢ የሚደረግ አምልኮ በአካባቢ ጥበቃ ሕግ የተቀመጠውን የድምፅ መጠን ያከበረ መሆኑን እንደሚኖርበት፣ ካልተፈቀደ በስተቀር ማስተማርን ጨምሮ ሃይማኖታዊ ተግባራትን በህዝብ መሰብሰቢያ ቦታዎች መፈጸም እንደማይችል ረቂቁ እንደሚደነግግ ዘገባው ጠቅሷል። በኢትዮጵያ አስጎብኚ ድርጅት በመክፈት ለ11 ዓመታት ሲሰራ የቆየ ስፔናዊ ዜጋ በማጎ ብሔራዊ ፓርክ ህይወቱ ማለፉን ቱሪዝም ሚኒስቴር አስታወቀ። በደቡብ ኢትዮጵያ ክልል በማጎ ብሔራዊ ፓርክ አካባቢ ነዋሪዎች መካከል በተፈጠረ አለመግባባት ዜግነቱ ስፔናዊ የሆነና ላለፉት 11 ዓመታት በኢትዮጵያ አስጎብኚ ድርጅት በመክፈት ሲሰራ የቆየው ቶኒ ኤስፓዳስ ህይወቱ በማለፉ የቱሪዝም ሚኒስቴር አስታውቋል። በግለሰቡ ህይወት ህልፈት የተሰማውን ሀዘን በማህበራዊ ትስስር ገጹ ላይ ያጋራው ሚኒስቴር መስሪያ ቤቱ ግለሰቡ ህይወቱ ያለፈው በስራ ላይ እያለ እንደነበር ገልጿል። ወደ ማጎ ብሔራዊ ፓርክ ሪፍት ቫሊ ኤክስፔንዴሽን በተሰኘው የቱር ድርጅቱ አማካኝነት ለፊልም ቀረጻ ስራ 10 የውጭ ዜጎችን ይዞ እንዳመራ የገለጸው ሚኒስቴር መስሪያ ቤቱ በአካባቢው ነዋሪዎች መካከል በተፈጠረ ድንገተኛ አለመግባባት ምክንያት በደረሰበት አደጋ ህይወቱ ሊያልፍ ችሏል ተብሏል። የክልሉ መንግስት የተቀሩት የቱሪስት ቡድኑ አባላት በሰላም ወደ ህብረተሰቡ መቀላቀላቸውንና ግጭቱ ቱሪስቶች ላይ ያነጣጠረ እንዳልነበርም እንዲሁም ድርጊቱን የፈጸሙ አካላትም በቁጥጥር ስር እንደዋሉም ገልጿል። ሚኒስቴር መስሪያ ቤቱ ባወጣው መረጃ ግለሰቡ ላለፉት ዓመታት ቱሪስቶችን ወደ ኢትዮጵያ በማምጣትና በማስተዋወቅ ለሰራቸው ስራዎች ትልቅ አክብሮት እንዳለው ገልጿል። የግለሰቡን ህይወት ህልፈት በተመለከተ የስፔን መገናኛ ብዙሃን ባወጡት ዘገባ ከአንዴ የቺሊ ቴሌቪዥን ጣቢያ ባለሙያዎች ጋር የሙርሲ ብሔረሰብ ውስጥ ፊልም ቀርጸው በመመለስ ላይ ሳሉ እንደሆነና ግድያው ሆን ተብሎ የተፈጸመ አለመሆኑን አመልክተዋል። በተጨማሪም የስፔን መንግስት በግለሰቡ ላይ የተፈጸመውን ግድያ ምክንያቱን ለማጣራት ከኢትዮጵያ መንግስት ጋር እየሰራ እንደሆነ አስታውቋል። ሟቹ ኢትዮጵያን ለ20 ዓመታት ያህል የሚያውቅና ሪፍት ቫሊ የተሰኘ አስጎብኝ ድርጅት ያለው እንደሆነ ተገልጿል። ኖርዌይ ለፍልስጤም ሙሉ የሀገርነት እውቅና ልትሰጥ መሆኑን አስታወቀች። የኖርዌይ ጠቅላይ ሚኒስትር ጆናስ ጋር ስቶር ሀገራቸው ለፍልስጤም ሙሉ የሀገርነት እውቅና ልትሰጥ መሆኑን አስታውቋል። ጠቅላይ ሚኒስትሩ በጋዛ እየሆነ ያለውን ለማስቆም እስራኤልና ፍልስጤም ሁለት የተለያዩ ሀገራት መሆናቸውን መቀበል አስፈላጊ ነው። ይህን ለማረጋገጥ ደግሞ ለፍልስጤም የሀገርነት እውቅና መስጠት ግድ ነው ብለዋል።
በጋዛ በአስር ሺዎች የሚቆጠሩ ንጹሐንን የቀጠፈው ጦርነት ፖለቲካዊ መፍትሄ ያስፈልገዋል ያሉት ጠቅላይ ሚኒስትሩ፣ ሌሎች ሀገራትም የእርሳቸውን ፈለግ እንዲከተሉ ጠይቀዋል። እውቅናው ከሚቀጥለው ሳምንት ማክሰኞ ጀምሮ ተግባራዊ የሚደረግ ሲሆን ኖርዌይ ከፍልስጤም ጋር የሚኖራት ግንኙነት የሚወስኑ ጉዳዮች በቅርቡ ይፋ እንደሚሆኑ ተገልጿል። ቱ ስቴት ሶሉሽን በመባል የሚጠራው በዋናነት ለፍልስጤም የሀገርነት እውቅና መስጠት ላይ በሚያጠነጥነውና የእስራኤልን ገለልተኛ ሀገርነት በሚወስነው ምክረ ሀሳብ ላይ የቤንያሚን ኔታንያሁ አስተዳደር ከፍተኛ ተቃውሞ እንዳለው አስታውቋል። በዚህም ቴል አቪቭ ለፍልስጤም የሀገርነት እውቅና መስጠት ማለት ሀማስ እንዲፈረጥም መፍቀድ ማለት ነው ስትል ገልጻለች። አየርላንድና ስፔን በቀጣይ ለፍልስጤም የሀገርነት እውቅና ይሰጣሉ ተብሎ የሚጠበቅ ሲሆን ሌሎች የአውሮፓ ሀገራትም በተመሳሳይ ይህንኑ ያደርጋሉ ተብሎ እንደሚጠበቅ ተገልጿል። በእስራኤል ባለስልጣናት ላይ የእስር ማዘዣ በጠየቀው አይሲሲ ላይ ማዕቀብ ልጥል እንደምትችል አሜሪካ ፍንጭ ሰጠች። በእስራኤል ከፍተኛ ባለስልጣናት ላይ እስር ማዘዣ እንዲወጣ መጠየቁን ተከትሎ በዓለም አቀፉ የወንጀል ፍርድ ቤት ወይም አይሲሲ ላይ ሊጣሉ የሚችሉ ማዕቀቦችን በተመለከተ ከህግ አውጪዎች ጋር እንደሚሰሩ የአሜሪካ የውጭ ጉዳይ ቢሮ ኃላፊ አንቶኒ ብሊንከን ገልጸዋል። ፍርድ ቤቱ በእስራኤል ባለስልጣናት ላይ የእስር ማዘዣ እንዲወጣ የጠየቀው በፍልስጤማውያን ላይ ፈጸሙት ባለው በሰብአዊነት ላይ በሚፈጸም ወንጀልና የጦር ወንጀሎች ምክንያት ነው። ብሊንከን በሀገሪቱ የምክር ቤቱ አባላት እንደተናገሩት በተሳሳተ ውሳኔ ላይ እርምጃ ለመውሰድ ቁርጠኛ ናቸው። ብሊንከን አስተያየት የሰጡት በአይሲሲ ባለስልጣናት ላይ ማዕቀብ እንዲጣል የሪፐብሊካን አባላት ግፊት በሚያደርጉበትና በዚህም ወዲያውኑ ድምጽ ሊሰጥበት ይችላል ተብሎ በሚጠበቅበት ወቅት ነው። የአይሲሲ ዋና አቃቢ ሕግ ካሪም ካን በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የመከላከያ ሚኒስትሩ ዮአፍ ጋላንት ላይ የእስር ማዘዣ እንዲወጣ ማመልከቻ ማስገባታቸው ይታወሳል። ሃን ለሶስት የሐማስ ባለስልጣናትም የእስር ማዘዣው እንዲወጣባቸው ጠይቀዋል። ፍርድ ቤቱ እስራኤል በጋዛ ጦርነት የወሰደችውን እርምጃ በተመለከተ ምርመራውን ባጠናከረበት ወቅት በአይሲሲ ላይ ሊጣሉ የሚችሉ ቢያንስ ሁለት ማዕቀቦች ለአሜሪካ ምክር ቤቱ ቀርበዋል። ማዕቀቦቹም በአሜሪካና በአጋሮቿ በሚጠበቁ ሰዎች ላይ ምርመራ ካላቆመ በስተቀር በጉዳዩ ላይ የተሳተፉ የአይሲሲ ባለስልጣናት ወደ አሜሪካ እንዳይገቡ በመከልከል የያዙትን ማንኛውንም የአሜሪካ ቪዛ በማገድና በሀገሪቱ ንብረት እንዳያፈሩ የሚከለክል ነው። በሪፐብሊካን የሚመራው ምክር ቤት ውስጥ ያሉ 37 ያህል የህግ አውጪዎች ህጉን ደግፈዋል ተብሏል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የዕለተ ሮብ ግንቦት 14 2016 የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።